አንጂዮስፐርሞች ወይንም አበባ ያላቸው እፅዋት ወይም ተክሎች ወደ ሁለት ክፍል ወይንም ወደ ሁለት አይነት ይከፈላል። እነዚህም ሞኖኮቲሊደን ወይንም ባጭሩ ሞኖኮት እና ዳይኮቲሊደን ወይንም ባጭሩ ዳይኮት ናቸው። ሞኖ አንድ ማለት ሲሆን ሞኖኮቲሊደን ወይንም ሞኖኮት ተክሎች አንድ ኮቲሊደን ነው ያላቸው። ዳይኮቲሊደን ደግሞ ዳይ የሚለው ቃል ሁለት ማለት ሲሆን ዳይኮት ወይንም ዳይኮቲሊደን የሆኑ ተክሎች ደግሞ ሁለት ኮቲሊደን አላቸው። ኮቲሊደን ግን ምንድን ነው? ኮቲሊደን ለመረዳት የአንድን ተክል ዘር ማየት ይኖርብናል ወይንም ሲድ። እዚህ ጋር የምታዩት የአንድ ዘር ውስጣዊ መዋቅር ነው። ከዘር ወይንም ከሲድ ምንድን ነው የምናገኘው? አዲስ ተክል ነው አይደለም የምናገኘው? ወይንም አዲስ ህፃን ተክል። ስለዚህ ዘር ውስጡን ብናየው ትንሽዬ ጽንስ መኖር አለበት አይደለም? ወደፊት ትልቅ ተክል ሆኖ የሚበቅለው ማለት ነው። እና እዚህ ጋር የምታዩት ይችኛዋ ክፍል ትንሽዬ ጽንሷ ናት። ወደ ትልቅዬ ተክል የምትሆኗ ማለት ነው። የምትበቅለዋ ክፍል እቺ ናት። ስለዚህ ይሄ ኤምብሪዮ ይባላል። ይሄ ኤምብሪዮ ዘር ውስጥ ነው አሁን ያለው ወይንም ሲድ ውስጥ ነው ያለው። እና ፀሐይ አያገኝም፣ ቅጠል የለውም። ስለዚህ ፎቶሲንቴሲስ ማከናወን አይችልም፣ ማለትም ለራሱ ምግብ መስራት አይችልም። እና ምግብ ያስፈልገዋል አይደለም? ይሄ ምግብ ደግሞ እዚሁ ዘር ውስጥ ተቀምጦለታል፣ ለዚህ ጽንስ፣ ለዚህ ኤምብሪዮ። ከዚህ እየተመገበ ያድግና ከዛ ከዘር ውስጥ ወጥቶ አፈር ውስጥ ገብቶ ትልቅዬ ችግኝ ወይም ተክል ይሆናል። አሁን ወደ ኮቲሊደናችን እየመጣን ነው። ይሄ ክፍል ለኤምብሪዮ ምግብ የሚሰጠው ወይንም የሚያከማቸው ወይንም እንደ ቅጠል የሚያገለግለው የዘሩ ክፍል ኮቲሊደን ይባላል። እናም አንዳንድ ተክሎች አንድ ኮቲሊደን ብቻ ሲኖራቸው፣ ሌሎች ደግሞ ሁለት ኮቲሊደን አላቸው። ለዛም ነው ሞኖኮት እና ዳይኮት የተባሉት። እስቲ ስለ ሞኖኮት እና ስለ ዳይኮት መዋቅር የበለጠ እንድንረዳ እለት እለት የምናያቸውን እና የምንመገባቸውን ዘሮች ምሳሌ አድርገን እንመልከት። እዚህ ሽምብራ አለ፣ ከስሩ ደግሞ ማሽላና ጤፍ አለ። እዚህ ጋር ደግሞ በቆሎ አለ። እዚህ ጋር ሩዝ አለ። እዚህ ጋር ባቄላ አለ። እዚህ ደግሞ ቆሎ፣ ቆሎ ውስጥ ገብስና ኦቾሎኒ ወይም ለውዝ አለ። እና በመጨረሻ ደግሞ ስንዴ አለ። እነዚህ ሁሉ ምንድን ናቸው? ዘሮች ናቸው አይደለም? ቢተከሉ እያንዳንዱ አዲስ ተክል ይሰጠናል። ስለዚህ እሱ የሚያመሳስላቸው ነገር ነው፣ ዘር ናቸው። ሌላ የሚያመሳስል ወይም የሚለያያቸው ነገርስ ምን አለ? እስቲ የትኞቹ ዘሮች ናቸው ባለ ሁለት ኮቲሊደን? አንድ ፍንጭ እሰጣችኋለሁ። አብዛኛው ጊዜ ዳይኮቲሊደን ወይንም ሁለት ኮቲሊደን ያላቸው ዘሮች በምንቀቅላቸው ጊዜ በቀላሉ ወደ ሁለት ቦታ ይከፈላሉ። ነገር ግን ሞኖኮቲሊደን የሆኑት ወይንም አንድ ኮቲሊደን ያላቸው ወደ ሁለት ቦታ አይከፈሉም። እስቲ ከነዚህ ምሳሌዎች በቀላሉ ወደ ሁለት ቦታ የሚከፈሉት የትኞቹ ናቸው? ባቄላውን እንደምታዩት ተከፍሏል እዚህ ጋር። እና ብዙ ጊዜ ንፍሮ ውስጥ ባቄላ ስትበሉ በቀላሉ ወደ ሁለት ክፍል ይከፈላል አይደለም? ስለዚህ ባቄላ በጣም ጥሩ ምሳሌ ነው ለዳይኮቲሊደን ወይንም ሁለት ኮቲሊደን ያለው ዘር። ሽምብራስ ወደ ሁለት ይከፈላል በቀላሉ? አዎ፣ ሽምብራ ተቆልቶ ስትበሉ ወዲያው ነው ክፍል የሚለው ወደ ሁለት ክፍል። ለውዝስ እዚህ ጋር ታያላችሁ፣ አንድ ላይ ያለ ለውዝ እና ወደ ሁለት ክፍል የተከፈለ ለውዝ። ስለዚህ ለውዝም ዳይኮቲሊደን ነው። ሩዝስ
ሩዝ ወደ ሁለት ቦታ ይከፈላል እንዴ? አይከፈልም አይደል? አንድ ወጥ ነው ሩዝ። ስለዚህ ሩዝ የሞኖኮቲሊደን ምሳሌ ነው። በቆሎስ? በቆሎ ይከፈላል እንዴ ወደ ሁለት? አይከፈልም አይደል? ስለዚህ በቆሎም የሞኖኮት ምሳሌ ነው። ማሽላስ? ጤፍስ ቢሆን ወደ ሁለት ይከፈላሉ? በእርግጥ ጤፍ በጣም ትንሽ ስለሆነ አናቅም አይደለ? ነገር ግን ማሽላ እንደምታዩት አንድ ወጥ ነው። ከበቆሎ ጋር በጣም ተመሳሳይ ነው ማሽላ። ማሽላም ሞኖኮቲሊደን ነው። በመጨረሻ ገብስና ስንዴ ተመሳሳይ ናቸው እነሱ። ወደ ሁለት ቦታ ይከፈላል እንዴ ገብስና ስንዴ? ንፍሮን ስንበላ ስንዴ ወደ ሁለት ቦታ ይከፈላል? አይከፈልም፣ አንድ ወጥ ነው። ስለዚህ እነሱም የሞኖኮቲሊደን ምሳሌዎች ናቸው። ስለዚህ በሞኖኮት እና በዳይኮት የመጀመሪያው ልዩነት ሞኖኮት ውስጥ አንድ ወይም ነጠላ ኮቲሊደን ነው ያለው፣ ዳይኮት ውስጥ ደግሞ ሁለት ኮቲሊደን ነው ያለው። ሌላስ ልዩነት ምን አላቸው? እዚህ ጋር የምታዩት የስንዴ ተክልንና የፎሶሊያ ተክልን ነው። እስቲ ቅጠሎቹን እናስተያይ። የስንዴ ቅጠል ረዘም ያለ ነው አይደለ? እና የፎሶሊያው ቅጠል ደግሞ ወደ ጎን ሰፋ ያለ ነው። የስንዴ ቅጠልን መዋቅር ግለጹ ቢባል እንደ መርፌ ቀጠን ብሎ ረዘም ያለ ማለት ትችላላችሁ። የፎሶሊያው ደግሞ ጠፍጣፋ ሆኖ ሰፊ ቅጠል ማለት ትችላላችሁ። አሁን ደግሞ ቅጠሉ ላይ ያሉት እንደ ደም ስር የሚያገለግሉት ቬኖችን ተመልከቱ። እስቲ ቀረብ እንበልና የስንዴን እኔ እንደምታዩት እነዚህ ቬኖች ቀጥ ያሉ አንድ አቅጣጫ የሚሄዱ ናቸው። እንደዚህ አይነት ንድፍ ፓራሌል ቬኔሽን ይባላል። የፎሶሊያ ደግሞ ቬኖቹ እንደ መረብ ወደ ብዙ አቅጣጫ የሚሄዱ ናቸው። ለዚያም ነው ኔት ቬኔሽን የሚባለው። ስለዚህ ሁለተኛው ልዩነታቸው ቅጠላቸው ላይ ነው ማለት ነው። ሶስተኛ ልዩነታቸውን ለማየት ደግሞ በተክል ውስጥ እንደ ደም ስር የሚያገለግለውን ቫስኩላር ባንድል መዋቅር እናስተያይ። በግራ በኩል የምታዩት የሞኖኮት ተክል ግንድ ሲሆን ይሄ ግንድ በአግድም ተቆርጦ በማይክሮስኮፕ ስር ሲታይ ነው። በቀኝ በኩል ደግሞ የዳይኮት ተክል የግንድ ቁራጭ ነው። ይሄም በማይክሮስኮፕ ስር ጎልቶ ነው የምታዩት። አሁን ልብ እንድትሉ የምፈልገው ቫስኩላር ባንድሉ ነው፣ ወይንም ምግብ እና ውሃ የሚያመላልሱት ቱቦዎች ማለት ነው። በሞኖኮት ተክል ውስጥ እነዚህ ክቦቹ ናቸው። በዳይኮት ደግሞ እዚህ ጋር ያሉት ክቦች ናቸው። ቱቦ ስለሆኑ ክፍተት መስሎ ነው የሚታየን። እንደምታዩት በሞኖኮት ተክል ውስጥ ይሄ ቫስኩላር ባንድል ተበትኖ ነው ያለው። ምንም የሚከተለው ንድፍ የለም። አንዳንዱ መሀል ላይ፣ አብዛኛው ጥግ ጥግ ላይ ነው። በዳይኮት ተክል ውስጥ ግን ቫስኩላር ባንድሉ እንደ ቀለበት በዙሪያው የግንዱ ዙሪያ ነው የሚገኘው። መሀል ላይ ምንም የለም። ስለዚህ ቫስኩላር ባንድል በማየት ሞኖኮት እና ዳይኮት ተክሎችን መለየት ይቻላል። ሞኖኮት እና ዳይኮት ሌላ የሚለዩበት መስፈርት ደግሞ በአበባቸው ነው። በአበባቸው ስንል ደግሞ በመልከ አበባ ቁጥር ነው፣ ወይንም በፔታል ቁጥር ነው የሚለያዩት። እስቲ በግራ በኩል ያለውን ተክል እኒ ይሄ ተክል ሞኖኮት ነው ወይስ ዳይኮት? ቅጠሉን ተመልከቱ። ቀጭን እና ረዥም ነው። የቅጠሉ ላይ ያሉትም ቬኖች ቀጥ ብለው የሚሄዱ ናቸው እዚህ ጋር እንደሚታየው። ስለዚህ ይሄ የሞኖኮት ተክል ነው። አበባውን እንመልከት ወይንም ፔታሉን እንመልከት። ስንት ነው ያለው አንዱ አበባ? 1 2 3 4 5 6 ስድስት ፔታል ነው ያለው። የሞኖኮት ተክሎች መልክ አበባቸው ወይንም የፔታል ቁጥራቸው የሶስት ብዜት ነው።
ስለዚህ 6 የ3 ብዜት ነው አይደለ? 3 ጊዜ 2 6 ነው። ስለዚህ የሞኖኮት ተክሎች ፔታሎቻቸው ወይ 3 ነው ያላቸው ወይ 6 ወይ 9 12 ይያለ ማለት ነው። የ3 ብዜት ፔታል ቁጥር ነው ያላቸው። በቀኝ በኩል ያለው ደግሞ ተክልን ነው። ይሄ ተክል ዳይኮት ነው። እንደምታዩት ቅጠሉ ሰፋፊ ነው። ብዙ ብላል ፎቶ ግን ሰፋፊ ቅጠል እንደሆነ እናያለን። ስለዚህ ሞኖኮት አይደለም ዳይኮት ነው። እንቁጠረው እስቲ ፔታሉን እዚህ አበባ ላይ 1 2 3 4 5 5 ፔታል ነው ያለው። ስለዚህ የዳይኮት ተክል ፔታል የአምስት ብዜት ነው የሚኖረው ማለት ነው። በተጨማሪም የአራት ብዜትም አበባ አላቸው ዳይኮቶች። ስለዚህ ለምሳሌ አራት ብዜት ምንለው 4 8 12 እያለ ይዳል። የአምስት ብዜቶች ደግሞ 5 10 15 20 እያለ ነው የሚሄደው። ስለዚህ መልክ አበባ ወይንም ፔታል በመቁጠር ሞኖኮት ወይንም ዳይኮት መሆኑን መለየት እንችላለን። እዚህ የተገለጹት ዋና ዋና ሞኖኮትና ዳይኮትን የሚለዩ የአካል መዋቅሮች ናቸው። በተጨማሪ የሞኖኮት ተክሎች ግንድ ቀጭን እና ተጣጣፊ የሆነ አብዛኛው ጊዜ አረንጓዴ ሆኖ የቀረ ነው እና እነዚህ አይነት ተክሎች ደግሞ ሄርቤሽስ ነው የሚባሉት። አብዛኛው የሳር ቤተሰብ ውስጥ ያሉት ተክሎች ሞኖኮቶች ናቸው። ጥሩ ምሳሌ የሚሆኑት እኛ ከምንበላቸው እህሎች እነ ጤፍ፣ ስንዴ፣ ገብስ፣ በቆሎና የመሳሰሉት ሞኖኮቶች ናቸው። በተፈጥሮ የምናገኛቸው አብዛኛው አበባማ ተክሎች ዳይኮቶች ናቸው። ዳይኮቶች ውዲ ፕላንቶችን ያካትታሉ፣ ማለትም እንጨታማ ግንድ ያላቸውን እነ ዛፎችን ያካትታሉ። በተጨማሪም ሄርቤሽስ ሲሆኑ ዳይኮት ተክሎች አሉ፣ እንደነ ቲማቲም፣ ድንች፣ ስኳር ድንች እና የመሳሰሉት።